የከርካሲያስ እና 12 ዓመታት የቆየ የፍቅር ህይወት አሳዛኝ መጨረሻ። ሰላም ጤና ይስጥልን። ዛሬ በአሳዛኝ ፍጻሜ የተጠናቀቀውን የካሲያስ እና የሳራ ካርቦኔሮን የፍቅር ታሪክ የምናስቃኛችሁ ይሆናል። በደቡብ አፍሪካው የዓለም ዋንጫ ላይ በቀጥታ ስርጭት ወቅት የዓለም ዋንጫን ካሲያስ አሸንፎ ደስታውን ሳራን በመሳም ነበር የገለጸው። ሳራ ካርቦኔሮ እና ካሲያስ የተዋወቁት በ2009 በደቡብ አፍሪካ በተካሄደው የኮንፌዴሬሽን ካፕ ላይ ነው። መልከ መልካሟ ጋዜጠኛ ከጨዋታው በኋላ ካሲያስን ስትጠይቀው ቀልቡን ገዛችው። ስልኳን ተቀብሎት ለስድስት ወራት በስልክ አወሩ። በኋላ በየካቲት 2010 የተለየ ነገር ተፈጠረ። በተደጋጋሚ ካሲያስን በስልክ በሚያወሩበት ወቅት ከእሱ ጋር ለመገናኘት ፈቃደኛ አልነበረችም። ካሲያስ ግን በልደቷ ቀን በምትሄድበት ሬስቶራንት ውስጥ ስትደርስ ዝግጅት አዘጋጅቶ ሰርፕራይዝ አደረጋት። ከእሷ ጓደኞች ጋር አብረው ምሽቱን ሲዝናኑ ካሳለፉ በኋላ ውድ የተባለ ስጦታን ካሲያስ ለስፓንያርዷ ጋዜጠኛ በረከተላት። በ2010 ወደ ዓለም ዋንጫ ካሲያስ ሲያመራ በይፋ ግንኙነታቸውን አሳውቀው ነበር። የሳራ ካርቦኔሮ ጋዜጠኝነት በካሲያስ ላይ ብዙ ችግሮችን ይዞበት መጥቷል። በደቡብ አፍሪካው የዓለም ዋንጫ ላይ ካሲያስ ከስዊዘርላንድ ጋር ለተቆጠረበት ግብ ከጀርባ ሆና ስትዘግብ የነበረችው ፍቅረኛው ትኩረቱን ሰርቀው ነው ተብላ በታብሎይዶች ከፍተኛ ትችት ቀረበባት። በሪያል ማድሪድ ደግሞ ጆዜ ሞሪኒዮ ሲሳሙ የመልበሻ ቤት ጉዳዮችን የሚናገሩ ሰዎች አሉ ብለው ጣታቸውን በካሲያስ ላይ ጠቀሙበት። በ2015 ትልቅ ከድል የሰራበትን ሪያል ማድሪድን በእንባ ሰናብቶ ወደ ፖርቱ አቀና። ሳራም አብራው ወደ ፖርቱጋል አቀናች። በ2016 ጥንዶቹ በድብቅ በማድሪድ የጋብቻ ስነ ስርዓታቸውን ፈጸሙ። በ2014ና 16 ሁለት ወንድ ልጆችን ጥንዶቹ አፍርተዋል። ሳራ ሁለተኛ ልጇን ከወለደች በኋላ ትልቅ ገንዘብ የሚያስገኝለትን የጋዜጠኝነት ስራ ልጆቿን ለማሳደግ ብላ ለጊዜው ገታ አደረገችው። ከካሲያስ ጋር ከተጋቡ በኋላ 600 ሚሊዮን ዩሮ የሚያወጣ የተንደላቀቀ ቤት በስሟ ገዛች። ስራዋን ካቆመች በኋላ የተለያዩ መጽሔቶች ላይ ታዋቂ እግር ኳስ ተጫዋቾችን ቃለ መጠይቅ ትሰራለች። በ2019 ኢከር ካሲያስ በልምምድ ላይ የልብ ድካም አጋጥሞት ራሱን ሳተ። የእግር ኳሱ ዓለምም ተደናገጠ። ባለቤቱ ግን ከጎኑ ነበረች። ከበሽታው አገግሞ ከሆስፒታል ቢወጣም ዳግም እግር ኳስን መጫወት ግን አልቻለም ነበር። ይህንን ከባድ ጊዜ በጋራ ጥንዶቹ ካለፉ በኋላ ሳራ ካርቦኔሮ በካንሰር ተጠቃች። ለወራት ኪሞቴራፒ አድርጋ ከበሽታውም ተፈወሰች። ከበሽታው ካገገመች በኋላ ባሳለፍነው ወር ጥንዶቹ እንደተለያዩ ይደመጥ ጀመር። ጥንዶቹ ከ12 ጣፋጭ የፍቅር ዓመታት በኋላ ተለያዩ። ስለተከታተላችሁ እናመሰግናለን። ክቡራትና ክቡራን፣ ይሄ ሶሎስ ታክቲክ ነው።